በኤርትራ የአሜሪካ ኤምባሲ ከፍተኛ የስራ ኃላፊ ስቲቨን ወከር ከውጭ ሀገር የሚሰራጨው የኤርትራ ሳተላይት ቴሌቪዥን እንደሆነው ኤሪሳት እንዳሉት የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ ኤርትራ ውስጥ እንዳይሰራ በሀገሪቱ ባለስልጣናት ከተከለከለ ከ2005 ወዲህ አሜሪካ የሰብአዊ ድጋፍ ለኤርትራ ሕዝብ ማቅረብ አልቻለችም ብለዋል። የአምባገነኑ ኢሳያስ ባለስልጣናት እንከተለዋለን በሚሉት በራስ አቅም የመኖር መርህ እንደ አውሮፓውያን አቆጣጠር ከ2001 እስከ 2006 በርካታ ዓለም አቀፍ የእርዳታ ሰጪ ተቋማትን ከኤርትራ ማባረራቸው የኤምባሲው ከፍተኛ የስራ ኃላፊ አስታውሰዋል። በአስመራ የሚገኝ አንድ ከፍተኛ የአሜሪካ ባለስልጣን ውጭ ከሚገኙ የኤርትራ የሚዲያ ተቋማት ጋር ቃለ መጠይቅ ሲያደርግ ይህ የመጀመሪያ ነው ያለው የቢቢሲ ዘገባ ከፍተኛ የስራ ኃላፊው ከቴሌቪዥን ጣቢያው ጋር ያደረጉትን ቃለ መጠይቅ ተከትሎ ነቀፌታ እንደደረሰባቸው የገለጹት ስቲቨን ወከር ለቃለ መጠይቁ የወሰዱት ያልተለመደ ውሳኔ ግን አሜሪካ በኤርትራ ውስጥ የሚካሄደውን ተቃውሞ እንደምትደግፍ ተደርጎ መወሰድ የለበትም ብለዋል። አሜሪካ በኤርትራ ላይ የምትከተለውን የውጭ ፖሊሲ ለማብራራት በአምባገነኑ ኢሳያስ ቁጥጥር ስር ለሚገኙ የሚዲያ ተቋማት ተደጋጋሚ ጥያቄዎች አቅርበው እንደተከለከሉ ያስታወሱት ስቲቨን ወከር አሁንም በማናቸውም ጊዜ ቢጠየቁ ከመንግስታዊ የሚዲያ ተቋማት ጋር ቃለ መጠይቅ ለማድረግ ፈቃደኛ መሆናቸውን አስታውቀዋል። እንደ አውሮፓውያን አቆጣጠር ከ2001 ጀምሮ አምባገነኑ ኢሳያስ በኤርትራ የፕሬስ ነጻነት መከልከሉን ያስታወሰው ዘገባው የሚዲያ አዘጋጆችን ጨምሮ በርካታ ጋዜጠኞችና የሚዲያ ባለሙያዎች በስውር ቦታዎች ታስረው እንደሚገኙም አጋልጧል። የፕሬስ ነጻነት የጤናማ ዲሞክራሲያዊና የነጻ ሀገር የማዕዘን ድንጋይ ነው ያሉት ስቲቨን ወከር የሰብአዊ መብትና የኢኮኖሚ እድገት መሰረትም ነው ብለውታል። የኤርትራ ልማታዊ እንቅስቃሴ በሀገሪቱ በተዘረጋው የዲሞክራሲያዊ አስተዳደር ምክንያት ተስተጓጉላል ያሉት ስቲቨን ወከር ሀገራዊ አገልግሎት በሚል ሰበብ በሀገሪቱ ውስጥ የሚካሄደው የወጣቶች ነጻ ወታደራዊ አገልግሎት ግዳጅ ገደብ ሊበጅለት ይገባል በማለትም መልእክታቸውን አስተላልፈዋል። የኤርትራ መጻኢ ዕድል በኤርትራ ሕዝብ ይወሰናል ያሉት ስቲቨን ወከር በፖለቲካ አመለካከታቸው ምክንያት በየማጎሪያ ስፍራዎች የሚገኙ የህሊና እስረኞች የሆኑ ኤርትራውያን ከእስር እንዲለቀቁም ጠይቀዋል። የአምባገነኑ ኢሳያስ ቅጥረኛ ወታደሮች በትግራይ በታወጀው የጄኖሳይድ ጦርነት እጃቸውን በቀጥታ በማስገባት በርካታ የሰብአዊ መብት ጥሰቶችን ፈጽመዋል ያሉት ስቲቨን ወከር በዚህም አሜሪካ በአምባገነኑ ኢሳያስ አገዛዝ ከፍተኛ ባለስልጣናት ላይ አስገዳጅ የኢኮኖሚ ማዕቀብ እርምጃ መውሰዷን አስታውሰዋል። በመጨረሻም ሩሲያ በዩክሬን ላይ የፈጸመችው ወረራ በመደገፍ ኤርትራ ከሩሲያ ጎን መቆሟን በማስታወስ ውሳኔው ጤናማ ያልሆነ ድርጊት በማለት በኤርትራ የአሜሪካ ኤምባሲ ከፍተኛ ኃላፊው ስቲቨን ወከር ነቅፈውታል።